يا إثيوبيا منغست هولون ما بداريوش بأكل هني تعلم أستناعد بعلفوس أيولا يورو بوند بالبيتوش 36 مليون دولار ولدن دال كفلاستا وقع يا منغست الصاني كليلو شاب داريوش قار يتكهدو علو ويتوشن دايت دراك أفوي تعلم أجمعند هنا تران تاموس كأند متبلاي يا إثيوبيا بوند بالبيتوش قار كتدرج ويت بحالا يا جنزة مينستير باوت أو مغلش أستا وقال إثيوبيا بهدار ولد سبات بعلم قبل شتة شوبوند 36 مليون دولار ولد مكفل يتبقى بان نبر يهون الناك أوفيسيال الناك قلاب الداريوش يأدا عكفاف المعشاش يهي مشاو يتقلع مسترابي يهامر منغست يمي تبك بطن يولير كفيا صايفة سمكارتوال يغنزة منستير ليتوبيا بوند بالبيتوش بتحاساس مجمريا مكفلين بربت يولير متن باهونو يهاجر يتوا عطم مكفلين ميشلين دنبر قلصوال يتوبيا منغست بوند شوتو يتبدرو عند بيليون دولار بميك أطلو عمد تحاساس ور اندي كفلين متبك بيونم لفج أماري عمدات اندي رازن في اللاغو تالو ليتوبيا بوند بالبيتوش يميكفل ولد كاسدس نتب سدس ولد تامس بمتو ودى عمس نتب عمس بمتو زك اندي المكرها ساوا كربوان يأتوبيا بوند بالبيتوش تلانت كغنزة ميستير بالسيط عنات غار كادر لغو تويييت بوهالا من عينة وصاني لين دي الرسو اسكاهوني تبالي نقريلم إثيوبيا إدوان مكفل بات تشيل منغست يا بوند بالبيتوش يميقت ما چون كسارا ما كاكاسي مياس تشيلو اللي ما كاتت مكرها سام ما قربون ريوترس قدائم بكر بيميو قوي من رجامن چوش وابيا درغوزا قبوال ባለፈው ሳምንት በአዲስ አበባ አንድ የህክምና ባለሙያ በጥይት የተገደለው ተጠርጣሪ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን ቃል አቀባይ ተናገሩ። በማህበራዊ መገናኛ ዘዴዎች ከፍተኛ ሀዘንና ቁጣ የቀሰቀሰው ግድያ የተፈጸመው በባል ስልጣን አይደለም ሲሉ የአዲስ አበባ ፖሊስ ኮሚሽን ቃል አቀባይ ኮማንደር ማርቆስ ታደሰ ለዶቼ ቬለ ተናግረዋል። የህክምና ባለሙያው ዶክተር ስላይ ጥላሁን በአዲስ አበባ በጥይት ተመተው የተገደሉት ህዳር 28 ቀን 2016 ንጋት 11 ሰዓት አካባቢ ነበር። ግድያ የተፈጸመው በአዲስ አበባ ቦሌ ክፍለ ከተማ አዲስ ህይወት ሆስፒታል አክባቢ መሆኑን የገለጹት ኮማንደር ማርቆስ ተጠርጣሪው በእለቱ በስራ ላይ የነበረ ኮንስታብል ማክቤል ሮባ የተባለ የፖሊስ አባል እንደሆነ ለዶቼ ቬለ ተናግረዋል። የሟች ዶክተር ስላይ ጥላሁን መኪና ከአንድ ተሽከርካሪ ጋር ይህ መኪና ነው ስፖኪዮ ፈብሮብኝ እያመለጠ ነው በሚል ከኋላ እየተከታተለ ነበረ። ከፍተኛ ድምፅ አካባቢውን እየረበሸ በሚሄድበት ሰዓት ላይ ከ11 ሰዓት ከ20 አካባቢ ላይ እየተከታተለው ነበረ። ሟችም ያው ወደ ፖሊሶች አቅጣጫ እየመጣ ነው። ገዳዩ የፖሊስ አባል ነው። በቃ ግልጽ የሆነ ነገር ነው። አካባቢ ላይ የነበሩ ደግሞ ጎዳና ተዳዳሪዎች የሚያዙት ያዙት እያሉ ስለሆነ ምንም የሚያደናብር ነገር የለም። ለማስተኮስም የሚያበቃ አይደለም። ዞሮ ዞሮ ግን ፖሊሱን በሚለው መሆን መትቼ ያቆማለሁ ሆነ ሌላው እንጂ ፈጸመ ሰው መስሎ ነው የሚለው ይሄ የፖሊስ አባል። በኋላ በኩል የተሽከርካሪ አካል ቀዳ ገብታ ነው ዶክተር እስራኤል ሊሞት ምክንያት የሆነ ማህበራዊ ሚዲያዎች ላይ በተራራ ፀሐይ ና ባለስልጣን ነው ወጥቶ በሽጉጥ ነው የመታው እንደዚህ የሚባሉ ነገሮች ውሸት መሆናቸውን ህብረተሰቡ እንዲገነዘብ እንፈልጋለን። ተጠርጣሪው የስራ ባልደረባው ፖሊስና የመኪና የጎን መስታወት ወይም ስፖኪዮ ተገጨብኝ ያሉት ግለሰብ በአጠቃላይ 3 ሰዎች በቁጥጥር ስር ውለው ምርመራ እየተደረገ መሆኑን ኮማንደር ማርቆስ ተናግረዋል። የቀድሞው የኒጀር ፕሬዝዳንት መሐመድ ባዙም ወደ ስልጣናቸው እንዲመለሱ የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ የፍትህ ፍርድ ቤት ትእዛዝ ሰጠ። ፍርድ ቤቱ ዛሬ አርብ አስተላለፈው ውሳኔ የቀድሞው ፕሬዝዳንትና ቤተሰቦቻቸው እስር የዘፈቀደ ነው ብሏል። በመፈንቅለ መንግስት ከስልጣናቸው ከተባረሩት መሐመድ ባዙም ጠበቆች አንዱ ሰይዶ ዲያንጌ ውሳኔውን ታሪካዊ ብለውታል። ባዙምን በመፈንቅለ መንግስት ከስልጣን አባሮ ከነ ቤተሰቦቻቸው ያሰራቸው ሁንታ ግን እስካሁን ያለው ነገር የለም። መሐመድ ባዙም በገዛ ወታደሮቻቸው ከስልጣን ተነስተው ለእስር የተዳረጉት ባለፈው ሐምሌ ነበር። ጠበቆቻቸውና ዘመዶቻቸው እንደሚሉት ባዙም የታሰሩት ውሃና ኤሌክትሪክ በሌለበት ነው። መፈንቅለ መንግስቱ ሰፊው ግዘትና የኤኮዋስን ማዕቀብ ቢያስከትልም ወታደሮቹ እስካሁን እንደተባሉት ባዙምን ከእስር አልፈቱም። ባዙም ባለቤታቸውና ወንድ ልጃቸው በኒጀር ዋና ከተማ ኒያሜ በሚገኘው ፕሬዝዳንታዊ መኖሪያ ቤት በእስር ላይ ይገኛሉ። የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ የፍትህ ፍርድ ቤት ዳኛ ግቤሪ ቢ ኦታራ ዛሬ አርብ ወታደሮቹ የቀድሞውን ፕሬዝዳንት ከእስር ፈተው ስልጣን በማስረከብ ኒጀር ወደ ዲሞክራሲያዊ አገዛዝ እንድትመለስ ሃንጋሪ የአውሮፓ ህብረት ለዩክሬን ያዘጋጀው 50 ቢሊዮን ዩሮ እርዳታ እንዳይሰጥ አገደች። ሃንጋሪ እርምጃውን የወሰደችው የአውሮፓ ህብረት በዩክሬንና ሞልዶቫ የአባልነት ጥያቄ ላይ ድርድር እንዲጀመር ትናንት ሐሙስ ካሳለፈው ውሳኔ በኋላ ነው። ህብረቱ ትናንት በብራስልስ ባደረገው ስብሰባ እንደ ዩክሬንና ሞልዶቫ ሁሉ የቀድሞዋ ሶቪየት ህብረት
አካል የነበረችው ጆርጂያ እጩ አባል እንድትሆን ወስኗል። የጀርመን መርሃይ መንግስት ኦላፍ ሾልስ የውሳኔ ሐሳቡን ሲያቀርቡ በዩክሬን የአውሮፓ አባልነት ጥያቄ ላይ ሊደረግ የሚችል ድርድርን አጥብቀው የሚቃወሙት የሃንጋሪ ጠቅላይ ሚኒስትር ቪክቶር ኦርባን ከአዳራሹ መውጣት 26ቱ የህብረቱ አባል ሀገራት ውሳኔውን እንዲያጸድቁ እድል ከፍቷል። ኦርባን ከዩክሬን ጋር ድርድር ለመጀመር የተላለፈው ውሳኔ ምክንያታዊ ያልሆነና የተሳሳተ ነው ሲሉ ነቅፈዋል። የህብረቱ ውሳኔ ከተሰማ በኋላ ፕሬዚደንት ቮሎዲሚር ዜሌንስኪ ውሳኔውን የሚያበረታታ፣ የሚያነቃቃና የሚያጠናክር የዩክሬንና የአውሮፓ ድል ሲሉ አወድሰዋል። ውሳኔው ከተላለፈ ከጥቂት ሰዓታት በኋላ ሃንጋሪ የአውሮፓ ህብረት ለዩክሬን ሊሰጥ ያቀደው 50 ቢሊዮን ዩሮ እንዳይጸድቅ አግዳለች። ሩሲያ በበኩሏ የአውሮፓ ህብረት ዩክሬንና ሞልዶቫን በአባልነት ለመቀበል ውይይት እንዲጀመር ያሳለፈው ውሳኔ ፖለቲካዊና ቀጠናውን ለአለመረጋጋት የሚዳርግ እንደሆነ ገልጻለች። ህብረቱን ለመቀላቀል የሚደረገው ድርድር ረዥም ዓመታት ሊወስድ እንደሚችል የገለጹት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ዩክሬንም ሆነች ሞልዶቫ የህብረቱን ጥብቅ ቅድመ ሁኔታዎች እንደማያሟሉ ለጋዜጠኞች ተናግረዋል። እስራኤላውያን ሰፋሪዎች በኃይል በተያዘው ዌስት ባንክ የሚፈጽሙትን ጥቃት ለማቆም እስራኤል ተጨባጭ እርምጃዎች እንድትወስድ ምዕራባውያን ሀገራትና የአውሮፓ ህብረት አሳሰቡ። ማሳሰቢያውን የሰጡት አውስትራሊያ፣ ብሪታንያ፣ ካናዳ፣ ፈረንሳይና በርካታ የአውሮፓ ህብረት ሀገራት ናቸው። በፈረንሳይ ውጭ ጉዳይ መስሪያ ቤት በኩል የተሰራጨውና በዌስት ባንክ ታይቶ የማይታወቅ ጥቃት በሰፋሪዎች እየተፈጸመ እንደሚገኝ የሚገልጸው ማሳሰቢያ ካወጡ ሀገራት ጎራ ጀርመንና አሜሪካ የሉበትም። ከጥቅምት ጀምሮ በተፈጸሙ ጥቃቶች 8 ፍልስጤማውያን መገደላቸውን፣ 83 መቁሰላቸውንም ገልጸዋል። ማሳሰቢያውን የሰጡት ሀገራት የእስራኤል የሰፈራ ፖሊሲ በዓለም አቀፍ ህገ ወጥ ነው የሚል አቋማቸውን በድጋሚ አሰምተዋል። በዌስት ባንክ የሚፈጸሙ ጥቃቶች በሐማስና በእስራኤል መካከል ውጊያ ከተቀሰቀሰ ወዲህ እየጨመሩ መጥተዋል። በመላ ጋዛ የሚደረገው ውጊያ ዛሬ አርብ ተጧጥፎ መዋሉን የአይን እማኞች ለሬውተርስ ተናግረዋል። በካን ዩኒስ የሚገኙ ሆስፒታሎች ዛሬ አርብ ጠዋት 2 ህጻናትን ጨምሮ በርካታ አስክሬኖችና የቆሰሉ ሰዎች ተቀብለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ፍጹም ያሉትን ድል እስክትቀዳጅ ድረስ ሀገራቸው ከሐማስ ጋር የምታደርገውን ውጊያ እንደምትቀጥል በእስራኤል ጉብኝት በማድረግ ላይ ለሚገኙት የአሜሪካ ብሔራዊ የጸጥታ አማካሪ ጃክ ሱሊቫን ተናግረዋል። ጦርነቱ በርካታ ወራት ሊወስድ እንደሚችል የገለጹት የእስራኤል የመከላከያ ሚኒስትር ዮቭ ጋላን በበኩላቸው እናሸንፋለን፣ እናወድማቸው አለን ብለዋል። ከጋዛ 2.3 ሚሊዮን ነዋሪዎች 80 በመቶ አብዛኛው በተደጋጋሚ ቢፈናቀልም እስራኤል ወታደራዊ ዘመቻዋን የመግታት ምልክት አላሳየችም። የአሜሪካው ሪፐብሊካን ፓርቲ ከሀገሪቱ ኮንግረስ የተባረሩት ጆርጅ ሳንቶስን ለመተካት በሚካሄደው ምርጫ ቤተ እስራኤላዊቷ ማዚ መለሳ ፊሊፕ እንዲወዳደሩ መረጠ። በኢትዮጵያ ተወልደው በአንድ ወቅት በእስራኤል ጦር ውስጥ ያገለገሉት ማዚ ከኒውዮርክ ከተማ በስተምስራቅ የምትገኘው ናሳው ካውንቲ የምክር ቤት አባል ናቸው። ማዚ የአሜሪካን ኮንግረስ ለመቀላቀል በመጪው የካቲት ወር መጀመሪያ በሚካሄደው ምርጫ የዴሞክራቲክ ፓርቲ እጩ ሆነው የቀረቡትን ቶምስ ዋዚ ማሸነፍ ይኖርባቸዋል። የሰባት ልጆች እናት የሆኑት ማዚ መለሳ ምርጫውን ካሸነፉ በቅሌት ከኮንግረስ የተባረሩት ጆርጅ ሳንቶስን መቀመጫ ይረከባሉ። ከሀያ እጩዎች መካከል የሪፐብሊካን ፓርቲን ወክለው በምርጫ እንዲወዳደሩ የተመረጡት የ44 ዓመቷ ማዚ ውስን የፖለቲካ ልምድ ያላቸው፣ የፖሊሲ አቋማቸውም በአብዛኛው የማይታወቅ እንደሆነ ኒውዮርክ ታይምስ። የኢትዮጵያ መንግስት ሁሉንም አበዳሪዎች በእኩል ሁኔታ ለማስተናገድ ባለፈው ሰኞ ለዩሮ ቦንድ ባለቤቶች 33 ሚሊዮን ዶላር ወለድ እንዳልከፍል አስታወቀ። የመንግስት ውሳኔ ከሌሎች አበዳሪዎች ጋር እየተካሄዱ ያሉ ውይይቶች እንዳይደናቀፉ የታለመ ጭምር እንደሆነ የገንዘብ ሚኒስቴር አስታውቋል። ባለፈው ሳምንት በአዲስ አበባ አንድ የሕክምና ባለሙያ በጥይት የገደለው ተጠርጣሪ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን ቃል አቀባይ ተናገሩ። የቀድሞው የኒጀር ፕሬዚደንት መሐመድ ባዙም ወደ ስልጣናቸው እንዲመለሱ የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ የፍትህ ፍርድ ቤት ትዕዛዝ ሰጠ። ሃንጋሪ የአውሮፓ ህብረት ለዩክሬን ያዘጋጀው 50 ቢሊዮን ዩሮ እርዳታ እንዳይሰጥ አገደች። እስራኤላውያን ሰፋሪዎች በኃይል በተያዘው ዌስት ባንክ የሚፈጽሙትን ጥቃት ለማቆም እስራኤል ተጨባጭ እርምጃዎች እንድትወስድ ምዕራባውያን ሀገራትና የአውሮፓ ህብረት አሳሰቡ። ዜናው በዚህ